እና ትንሿ ቤተክርስቲያን እዛ ባለችበት ማለት ነው። ነቢይ እስራኤል ቦታ ነበረም ገና እየገባ እንዲህ ቦታ እሱ ቦታ ሊሰጠኝ መድረክ አካባቢ ላይ መሬት ላይ ይቀመጣለሁ ብዬ ሲሄድ ነቢይ እስራኤል አንቺ አለኝ። ዞር ብዬ ሳይ እዚህ ጋር አባጭ አለ ብሻረ ነው። አዎ የሞት አዋጅ በ15 ቀን ውስጥ ታውጆብሻል፣ አንቺም እግዚአብሔር አተፎሻል አለ። አባጭ ጋር የለም ያልተወለደ የማይወለድ ልጅ ማለት ነው። በዛ ሰዓት እኔን ላየኝ ሰው እግዚአብሔር ስሙ ይክበር። በጣም ትልቅ ነበር ማለት ነው። በጣም ይሄ ጎኔ በጣም ትልቅ ነው። በጣም እንደዚህ ጉርድ ምናምን መልበስ አልችልም፣ አፍራለሁ። ያላሳፈረኝ ጌታ እውነት ልንገራችሁ፣ ሐኪሙ ሲናገረን ያለሽን ነገር በደንብ ብይ ባለሽ ሰዓት፣ የሞት አዋጅ ነው የነገረን። ሐዋርያው እስራኤልም እንደዛ ነው ያለው። ሐዋርያው እስራኤልም አዎ እንደዛው ነው ያለው። 15 ቀን ውስጥ ሞት አዋጅ ቀን ውስጥ የሞት አዋጅ ወጥቶብሻል። አንቺ አትሞች በዚህ ቻናል ላይ የምትመለከቱ ያኔ እግዚአብሔር አግኝቶኛል ስል እውነት አይደለም ያላችሁ ዛሬ በህይወት አለው። እውነተኛ ግንድ እኔ ነኝ፣ ገበሬውም አባቴ ነው ያለው። እውነተኛ ግንድ ኢየሱስ ነው። ኢየሱስን ሳይነካ አንተን ሊነካ አንቺን ሊነካ አይችልም እላለሁ። ኢየሱስ ጌታ ነው። ነቢያትን የሰጠን ጌታ ነቢያትን በዚህ ምድር ላይ የሰጠን ጌታ ይባረክ፣ ክብር ለሱ ይሁን። እንዴ እነሱ ድሮ አጥፎሽ ማለት እንዴ? አጥፎቹ አትድኝም፣ አትኖሪም። በቃ ብዙ አይ ሌሎች ሰዎች ጩኸት በእኛ እዚህ አዋሳ 03 ቀበሌ ውስጥ የሚያውቁኝ አሉ። እዚህ መካከል ጩኸት በተጫወ ቁጥር ወይኔ ዮብዳር ሞተች፣ ወይኔ የዘለቃሽ ልጅ ዮብዳር ሞተች፣ አንድ ድጋ ወይኔ ጌታ እኔን ቢያገኘኝ እኔን ቢመለከተኝ በእልሜ አይቻለሁ። እንዲህ ይዞ ነቢይ እስራኤል እንዲህ ያበጣውን በኩል ይዞ ይሄ የማይወለድ ጽንስ ይወለድ እያለኝ ወደ ታች እንዲህ ጫለ ሲያደርገኝ ነበር እና እንዲህ እላለሁ እኔ ነቢይ እስራኤል እውነት ጨብጦኝ እሱ ጨብጦኝ ለእኔ መልእክቱን የሚያስተላልፍልኝ ከሆነ እኔ አንቺ ነቢይ ነሽ የሚላይ ከሆነ የለበስኩትን ነገር አውልቄ ጫማውን ጠርጋለሁ፣ የጫማውን አዋራ ወስዳለሁ፣ በቤቴ ውስጥ መርገማለሁ፣ በዘር መንዘሬ ውስጥ መርገማለሁ። ይህን መርገም ግን ከሱ በወሰድኩት አፈር ቤቴ ውስጥ አራግፋለሁ ብዬ ቃል ገብቻለሁ። ይህን ነገር ነው በጣም እግዚአብሔር እዛ ጋር ቆይ ቆይ ያልኩሽ ቁርጫ መጣች እዚህ ጋር አሁን እዚህ መታሰዋ ሲጸልይላ ምን አይነት ጉድ ነው የምትናገረው? እኔ እኮ እንደዚህ ፈርፈዝ ነበረ። አሁን ዛሬ የሚቀባት ማን ነው? በጌታ ፊት እናገራለሁ፣ በኢትዮጵያ ምድር የመጀመሪያ እንደሚት አሜን ወላ ባቺ ሞታ አሜን። አጋንንት ማጉዱ ፈላ አሜን። ያው 26 ቀን 26 መስከረም ውስጥ ከዚህ እጄ ነው እንደው መጻፍኩት። በቃ ምታት በሚመስለው በሐዋርያው እስራኤል ቅባት በአጋንንት መለየት የኢዩን ቅባት በመጻፍ ቅዱስ ላይ የኢዩን
ኃይል ያገኝሽ ማታ ተውካና